ሀይ፣ ሰላም፣ እንዴት ናችሁ ተማሪዎች? በዛሬው ትምህርታችን ርዕስ ኦርጋኒክ ኮምፓውንድ እናያለን። ኦርጋኒክ ውህዶች። በመግቢያችን ላይ ውህዶችን ለሁለት ከፍለን አይተን ነበር፣ ኦርጋኒክ እና ኢንኦርጋኒክ ብለን። ኦርጋኒክ ኮምፓውንዶች ህይወት ካላቸው ነገሮች ከእጽዋት፣ ከአኒማል የምናገኛቸው ናቸው፣ ከእንስሳት እና ከእጽዋት የምናገኛቸው ናቸው ተባብለናል። ኢንኦርጋኒክ ኮምፓውንዶች ደግሞ ከሚነራሎች የምናገኛቸው ናቸው ብለን ተማምረናል። በዛሬው ደግሞ ኦርጋኒክ ኮምፓውንድ እናያቸዋለን። ኦርጋኒክ ኮምፓውንዶችን በፋንክሽናል ግሩፓቸው እንከፋፍለን እናያለን። ፋንክሽናል ግሩፕ ማለት ለውህዶች አሁን ለሰው ልጅ ጭንቅላት ከሌለ ማሰብ ምንም ማድረግ አንችልም አይደለ? እንደዛ ሁሉ ኦርጋኒክ ኮምፓውንዶች በፋንክሽናል ግሩፓቸው ነው ሪያክሽን የሚያካሂዱት። ፋንክሽናል ግሩፕ ከሌላቸው ጭንቅላት እንደሌለ ሰው ነው የሚሆኑት። ምንም መስራት፣ ምንም ኬሚካል ሪያክሽን ሊያካሂዱ በፍጹም አይችሉም ማለት ነው። ስለዚህ እነዚህን ኦርጋኒክ ኮምፓውንዶችን ሃይድሮጂን እና ካርበንን ብቻ የያዙን ኮምፓውንዶች ሃይድሮካርበንስ እንላቸዋለን። ሃይድሮካርበንስ ሃይድሮካርበኖች የምንላቸው ካርበን እና ሃይድሮጂንን የያዙ ኦርጋኒክ ኮምፓውንዶች ናቸው። ሃይድሮጂንን እና ካርበንን ብቻ የያዙ ኦርጋኒክ ኮምፓውንዶች ሃይድሮካርበንስ ይባላሉ። ሃይድሮካርበንስ ከስሙ እንደምንረዳው ሃይድሮጂን እና ካርበንን ብቻ የያዘ ኦርጋኒክ ኮምፓውንድ ሃይድሮካርበን ይባላል። ብዙ ሃይድሮካርበኖች አሉ። አሁን እዚህ ለመግቢያ ላይ ኦርጋኒክ ኮምፓውንዶችን በፋንክሽናል ግሩፓቸው መሰረት ነው የምንከፋፍለው ብለናል። ፋንክሽናል ግሩፕ ማለት ሪያክሽን የሚካሄድበት የኮምፓውንዱ ስትራክቸር ነው ማለት ነው። ስለዚህ አሁን ለሰው ልጅ ጭንቅላት ከሌለ ምንም ማሰብ እንደማይችል ሁሉ ኮምፓውንዱን ፋንክሽናል ግሩፕ ከሌለው ምንም ሪያክሽን ሊያካሄድ አይችልም። ስለ ኦርጋኒክ ኮምፓውንድ ስለዚህ ፋንክሽናል ግሩፓቸው ላይ ተመስርተን ሃይድሮካርበኖችን በዚህ አሁን በስምንተኛ ክፍል ደረጃ የምታዩት ሶስቶችን ብቻ ነው ማለት ነው። አልኬን የሚባል አለ። አልኪን እና አልካይን የሚባሉ ሶስት ሃይድሮካርበኖችን እናያለን። እነዚህ ሶስቱ ክላሶች አንደኛ አልኬን፣ አልኪን እና አልካይን ናቸው። እነዚህ ሶስቱ ሃይድሮካርበኖች ልዩነታቸው እዚህ ጋር ስማቸው ላይ ብታዩት እዚህ ጋር የምታዩት ኤ ወደ ሌላ ፋንክሽናል ግሩፕ አልኪን ስትቀየር ወደ ኢ ትቀየራለች ማለት ነው። ይቺ ኢ ወደ ሶስተኛ ፋንክሽናል ግሩፕ ስትሄድ ወደ ዋይ ትቀየራለች። ስለዚህ መጀመሪያ ኤ ነበር። ኤ ወደ ኢ ሲቀየር አልኪን ይሆናል። ኢ ወደ ዋይ ሲቀየር አልካይን ይሆናል ማለት ነው። እነዚህ ፋንክሽናል ግሩፕ ላይ ተመስርቶ ነው ሶስት የሆኑት። በጣም ብዙ ከአስር በላይ የሆኑ ኦርጋኒክ ሃይድሮካርበኖች አሉ ፋንክሽናል ግሩፕ ያላቸው። እነዛን ግን ወደፊት ዩኒቨርሲቲ ደረጃ ላይ ሲደርሱ ነው የምትማሯቸው። ለጊዜው ግን አልኬን እና አልካይንን ለብቻ እናያቸዋል። እነዚህ ሃይድሮካርበን ናቸው ማለት ሃይድሮካርበን ማለት ሃይድሮጂን እና ካርበንን ብቻ አንድ ላይ የያዘ ኦርጋኒክ ኮምፓውንድ ሃይድሮካርበን እንላለን። ከስሙ በቀላሉ መረዳት እንችላል። ሃይድሮካርበን ሃይድሮጂን እና ካርበንን የያዘ ማለት ነው። እነዚህን ሶስቶቹንም ሃይድሮካርበኖችን ለየብቻ እናያቸዋለን። የመጀመሪያው ሃይድሮካርበን አልኬን ነው። አልኬን ጄኔራል ፎርሙላ አልኬኖችን ለማወቅ በአልኬን ስር ውስጥ የሚመደቡ ኦርጋኒክ ኮምፓውንዶችን ለማወቅ ጄኔራል ፎርሙላ ይሄ ነው። CnH2n+1 ሳብስክሪፕት ነው ማለት ከፎርሙላ ስር ነው የሚጻፈው። ኤን ማለት የካርበን መጠንን ነው የሚነግረን። ለምሳሌ ካርበን መጠን ኤን ከአንድ ጀምሮ ከአንድ ነው የሚጀምረው። ዜሮ ሊሆን አይችልም፣ ከአንድ ነው የሚጀምረው። ከናቹራል ነምበር በሂሳብ ከናቹራል ነምበር የምትሉት ናቹራል ነምበር ከምትሉት ነው የምነሳው። ስለዚህ ኤን አንድ ከአንድ ጀምሮ ሁለት ሶስት ሊሆን ይችላል። ኤን አንድ ከሆነ
የሃይድሮጂን መጠን ስንት ነው? ወይም የካርበን መጠን አንድ ከሆነ የሃይድሮጂን ስንት ነው? ነው ኤን የካርበንን ነምበር ነው ወይም የካርበንን መጠን ነው የሚያሳይ። ለምሳሌ እስቲ ኤን አንድ ብትሆን የመጀመሪያው አልኬን ምን ይሆናል? እስቲ ነው አሁን የኤን መጠን ወይም የካርበን መጠን አንድ ካርበን ቢሆን የሚያስፈልግ የመጀመሪያው አልኬን በኤን ቦታ አንድ እንጽፋለን። አሁን ኤን ባለችበት አንድ የካርበን መጠን መጻፍ ነው። ስለዚህ ካርበን አንድ ነው። ቱ ታይምስ ኤን ማለት ቱ ታይምስ ዋን ማለት ሁለት ጊዜ አንድ ሁለት ሲደመር ሁለት አራት ይሆናል። ካርበን አንድ ከሆነ አራት ሃይድሮጂን ያስፈልጋል ማለት ነው። የመጀመሪያ አልኬን CH4 አንድ ቁጥር ስለሚታወቅ በውስጥ አዋቂነት አንድ ቁጥርን አንጽፈውም ማለት ነው። ስለዚህ ካርበን አንድ ከሆነ ሃይድሮጂን አራት ይሆናል የሚያስፈልገን ማለት ነው። ይሄ የመጀመሪያው ትንሹ አልኬን ይሆናል ማለት ነው። ቀጥለን ኤን ሁለት ብናደርግ ካርበን ነምበር ሁለት ብናደርግ ስንት ይሆናል አልኬን ፎርሙላ? አሁን ልጆች ይዩት። ካርበን ነምበር ሁለት ስናደርግ እዚህ ላይ ነው እዚህኛው ፎርሙላ ላይ እዚህ ጋር ሁለት እናስቀምጣለን እንተካዋለን በኤን ቦታ ሁለት እንተካለን። ስለዚህ ሁለት ሲባዛ ሁለት አራት ይሆናል። አራት ሲደመር ሁለት ስድስት ይሆናል ማለት ነው። ይሄ ሳብስክሪፕት ነው። ሳብስክሪፕት ማለት ከስር ማለት ነው። ስለዚህ ሁለት ካርበን ሲሆን ስድስት ሃይድሮጂን ያስፈልጋል። ይሄ ሁለተኛ አልኬን። እያንዳንዳቸው ሲም አላቸው። ኔሚንግ ላይ ሲንደርስ ራሱን እናየዋለን። አያችሁ አሁን ኤን 3 የካርበን መጠን 3 ሲሆን C3H2 × 3 6 ነው። 6 ሲደመር 2 8 ይሆን C3H8 ይሆናል ማለት ነው። ስለዚህ እንደዚህ ያለ ልዩነቱ የካርበን መጠን በኤን ቦታ ሳብስቲትዩት ስናደርግ የተለያየ አልኬን አይነቶችን የተለያየ አልኬን አይነቶችን እናገኛለን ማለት ነው። ስለዚህ አሁን ከዚህ ቢታዩት ልዩነቱ ምን ይመስላል? ከዚህኛው ከCH4 ወደ CH2 ስንመጣ ከCH2 ወደ CH3 ስንመጣ ልዩነቱ አንድ ካርበን እና ሁለት ሃይድሮጂን ናቸው። እያቸውን ልዩነት ከመጀመሪያው አልኬን ወደዚህ ስንመጣ CH2 ነው ልዩነት። ወደዚህኛው ስንመጣ አንድ ካርበን እና ሁለት ሃይድሮጂን ነው የጨመረው። እያንዳንዱ ላይ አንድ ካርበን ከዚህ ወደዚህ ስንመጣ ካርበን አንድ ሶስት ነበር አንድ ካርበን የጨመረው ሃይድሮጂን ስምንት ሆነ ከስድስት ሁለት ሃይድሮጂን። ስለዚህ ልዩነቱ CH2 ይሆናል። ይሄንን ሆሞሎገስ ሲሪስ እንላለን ማለት ነው። እዚህ በCH2 ብቻ የምንለዩ ኮምፓውንዶችን ሆሞሎገስ እንላለን። ሆሞሎገስ ማለት እያንዳንዱ አልኬን ኮምፓውንዶች በCH2 ነው የምንለዩት። የካርበን ነምበር በጨመረ ቁጥር ወደ ሌላ ኮምፓውንድ ስንሄድ ልዩነቱ CH2 ነው ማለት ነው። ይህንን ሆሞሎገስ ሲሪስ እንላለን።